ይከተል ይከተል ሊቆሰው ይከተል ተበር የተካነው ይከተል ከፊት ሆኖ ይምራን ይከተል እኛን ከተለው ከብል ጋር ጉዞ አልተገብንምና አሁንም ይከተል ይምራን እንደገና አያ አልከው የኦሮሞ ልጅ ነው ዛሬ የሚያፈላልግ የሚያሸና ዶክተር አብይ ይባላል ምርጥ የኦሮሞ ልጅ እውነተኛ ለኢትዮጵያ የሚጮህ የኦሮሞ ልጅ ዶክተር አብይ የሚባል አንተን እያስቀዘነ ይገኛል በአሁን ሰዓት አብይ አልተደበቀ የትም ቦታ ላይ አልተደበቀም ዶክተር አብይ ማቀሌ ላይ መጥቶ ስብሰባ አካሄደ ዶክተር አብይ ማቀሌ ላይ ደረቱን ነፍቶ መተሄሄሄ ኔኔ የምሾመ ወሳ ማንልሹ አንተ እንደዚህ አንተ እንደዚህ አንተ እንደዚህ አንተ እንደዚህ ብሎ ማቀሌ ላይ መጥቶ ሾሙ ቀብርር ብሎ ደረቱን ነፍቶ ተመልሶ ሄደ ከዚህ በላይ መግደል የለምና ከዚህ በላይ ማጥፋት የለም ኢትዮጵያና ኤርትራ ተጣላች የተባለውን ኢሳያስና ዶክተር አብይ አንድ ኤርትራና የኢትዮጵያ ህዝብ አንድ እናንተ በዚህ በኩል ኤርትራ ጣላት ነው ይከተል ይከተል ሊቆሰው ይከተል